መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የመዳን፣ የማሸነፍ፣ የሰላምና የእርቅ ምልክት ተደርጎ እድሉን ያገኘው ደብራችን መካነ ሰማይት ቅዱስ ቂርቆስ ቤተክርስቲያን 114 ዓመት እድሜ ያለው ቤተክርስቲያን ነው። በዚህ ረጅም ዘመን እድሜው ውስጥ ይህን እድል ለመጀመሪያ ጊዜ ነው ያገኘው። ይልቁንም የመስቀል አደባባይ በአዲስ ሁኔታ እንደምናየው አምሮ ደምቆ ከተሰራ በኋላ የመጀመሪያው በዓል አክባሪ በዓል መሪ በመሆኑ በጣም ደስ ይለናል። በአንጻሩ የሚያሳዝነን ሀገራችን ሰላሟ ተናግቶ ጦርነት ላይ ባለችበት ሰዓት እንዲሁም የኮቪድ-19 በሽታ በሀገራችን በተስፋፋበት በመሆኑ ሀዘንም ይሰማናል። ነገር ግን በእግዚአብሔር ኃይል ደግሞ ክፉን ነገር ማለፍ እንደምንችል ስለምናምን ህዝባችን እንዲጸልይ ለሰላሙም ደግሞ የሚችለውን ሁሉ በጎ ነገር እንዲያደርግ ችግርን በተፈጠረበት አካባቢ ለተቸገሩ ወገኖች እንዲደርስ በማሳሰብ በዓሉ ግን እጅግ ደስ ብሎን እያከበርን ያለነው በዓል ነው። መስቀል ሰላም ነው። መስቀል ብርሃን ነው። መስቀል ነጻነት ነው። ዛሬ ምልክቱን ይዘን ስናከብር ከምልክቱ ጋራ መልእክቱን ደግሞ አብረን መያዝ አለብን። የመስቀሉን ደመራ ብርሃን ስናከብር የኛም የበጎ ስራችን ብርሃን እየበራ መሆን አለበት። ሁሉም ሰው በዚህ ሰዓት ብዙ ነገር ይጠበቅብናል ብዬ አስባለሁ። አንድ መሆን ይጠበቅብናል። ሰላምን የምፈጥረው እኛ ነን። እኔ ከወንድሜ፣ እኔ ካንተ፣ አንዱ ካንዱ በአንድ ሀሳብ በአንድ መንፈስ ተባብረን ይህንን ጊዜ ልናልፍ ይገባል ብዬ አስባለሁ። የአባቶቻችንን ፈለግ ተከትለን ነው ያልነው። ቅዱስ ያሬድ የሰጠንን የሰራልንን ዜማ ያሬዳዊ ዜማ ከአባቶቻችን እኛም ተቀብለን ለወጣቶች ደግሞ የአባቶቻችንን ቦታ እየተካል እንግዲህ እግዚአብሔርን በማገልገል ላይ እንገኛለን። ሀገራችን ኢትዮጵያንም ካቆዩት ዋነኛ ነገሮች ከሌላም ሀገራት የሚለያት ያላት ባህል፣ የባህል አከባበሯ፣ ቅርሶቿ በጣም ይለዩዋታል። በዚህም ደግሞ በጣም እድለኞች ነን እኛ ኢትዮጵያውያን በመሆናችን። እዚህ ይሄ በዓሉ በጣም ቆንጆ ነው። እግዚአብሔር ይመስገን። ኢትዮጵያውያን የምንታወቀው በአንድነታችን ነው። እውነት ለመናገር ይህ የመስቀል በዓል ደግሞ እንደሚታወቀው ከኢትዮጵያውያን አልፎ የዓለም ቅርስ የሆነ ነው። ስለዚህ ሁሉም ኢትዮጵያውያን አክብሮ ሊይዘውና ሁሉም በአንድነት በፍቅር መስቀል ፍቅር ነው፣ መስቀል ሰላም ነው። እኛ ኢትዮጵያውያን ደግሞ ከጥንት ጀምሮ ከአባቶቻችን የተማርነው ሰላም ነው፣ ፍቅር ነው፣ አንድነት ነው፣ መተሳሰብ ነው። ይህንን ነገር ደግሞ ህዝቡ ከምንም በላይ አጠንክሮ ወደፊት የሚመጣውንም ነገር ሀገራችንን ትልቅ ደረጃ ለማድረስ አንድነት ኃይል ነውና በአንድነት በኃይል መከበሩ በጣም የሚያስደስት ነው። መስቀል የሰላማችን፣ መስቀል የህብረታችን፣ መስቀል ምህረትን ቸርነትን እየቀዳን የጠጣንበት የነገሮች ሁሉ ምንጭ ስለሆነ መስቀል በዚህ መንገድ ነው መረዳትና መተርጎም ያለብን። ትላንትና ከትላንት ወዲያ ካከበርኳቸው በዓላቶች በተለየ መንገድ የዛሬው በዓል ደግሞ እጅግ በጣም ደስ የሚል በዓል ነው። ፍጻሜያችንን እግዚአብሔር ያሳምር። ኢትዮጵያን በፍቅር ኢትዮጵያን በሰላም ኢትዮጵያን በአንድነት እንዲጠብቅ ደግሞም የመስቀሉ ኃይል ከሁላችን ጋር እንዲሆን እመኛለሁ። በጣም ደስ ይላል። ከአባቶቻችን የተማርነው ጀግንነት ነው። እንደምንታወቀው ከአፍሪካ በሏል ያልተረገጥን በባርነት ያልተገዛን ህዝቦች ነን። የራሳችን ሀብት ያለን የራሳችን ብዙ ነገር ያለን ህዝቦች እስከሆን ድረስ አሁንም የትኛውም ኃይል ኢትዮጵያ ላይ ቢነሳ ኢትዮጵያውያን፣ ወጣቱ፣ ሁሉም ምሁሩም፣ ህፃናቱም ሁሉም አንድ ሆነው እችን ሀገር እጅ ልጅ ተያይዘን ወደምንፈልገው ለትውልዱ የተሻለ ነገር ማስተላለፍ ከዚህ ትውልድ ነው የሚጠበቀው እና የተለያዩ የውጭ ጫናዎች አሉ። በተለያዩ ሚዲያዎች እንሰማለን ከፍተኛ ነገር ነው ያለው። ኢትዮጵያ ግን አሁንም ወደፊት መሄዷን አንድነቷን አጠናክራ የምታስበው ደረጃ ላይ ከመድረስ አንዳች ኃይል የሚያግታት ነገር እንደሌለ ታሪክ ምስክር ነው እና አድዋ ምስክር ናቸው እና ከአባቶቻችን የተማርነው ጀግንነት ነው። ከአባቶቻችን የተማርነው ፍቅር ነው። ይህንን ኃይል ደግሞ አሁን ያለው ወጣት እንደዚሁ አብሮ ሆኖ እጅና ጓንት ሆኖ አሁንም ይህንን አስከብረን የመሄድ አሁን ያለው ትውልድ ኃላፊነት ነው ብዬ አስባለሁ። ለሚቀጥለውም ትውልድ ይህንን ማስተላለፍ አይጠበቅብንም። አንድነትን፣ ጀግንነትን፣ አይበገሬነትን ነው ትውልዱ ማስተላለፍ ያለብንና አሁንም ይህንን ኃይል አጠናክረን ወደፊት እንሄዳለን። ኢትዮጵያ ትሻገራለች። ኢትዮጵያ የምታስበው ደረጃ ላይ እንደምትደርስ ምንም ጥርጥር የለውም ባይነኝ እንደኔና ይሄ ነው የሚሰማኝ ነገር።